ገናውን መንቃት ነው? እናቴ፣ የኔ እናት፣ ስንት ስራ ከሰራን በኋላ አሁን ገና ነው የምንትነቃው? ይኸውልህ፣ ምን መሰለህ፣ የፈለገ መደራደር እንችላለን። ይኸውልህ፣ ምን ውለታ እከፍላለሁ። ለም፣ ኧረ በፈጣሪ ተው፣ ሰላም ስጠኝ። የት ቪየትናም? ቪየትናም የት ነው? ቪየትናም የት ነው? ቪየትናምማ ምን የዓለም ዳርቻ እኮ ነው። ይኸውልህ፣ ዘጋው። ደውል፣ ፋታ ትስጠው ደውል። መረጋጋት ነው ያለ በአንተ። እኔ እደውላለሁ። እድለኛ ነው፣ ይጠራል። ሄሎ። ወይኔ ወይኔ፣ እኔ እኮ መሰከንድ እኮ ነው ለመልእክት ብቻ እኮ ነው። በቃ የት ነህ ምንድን ነህ ለማለት ብቻ ነው። ይዞታል። በቃ ወይኔ ወይኔ፣ እንደዚህ አትሁን። ወይኔ ቀስ ብለህ ታነጋግረዋለህ። ወይኔ ወይኔ፣ ወለ ቀስ ብለህ አሁንም ቢሆን አነጋግረው። እንደዚህ መሆን የለብንም። ይሄ እኮ ያጋጥማል አይደለም እንዴ? ተቆ እንደሱ አይደለም። በእናትህ ቀስ ብለህ አነጋግረው። ደረስኩብህ እኔ ሰራሁ እንጂ አትቆጣኛ፣ አትቆጣዩ ሰው ከሰው አገናኘው እንጂ ዘመድ ከዘመድ አገናኘው፣ እናት ከልጅ ጋር አገናኘው እንጂ በጠበጥኩ። አረ በፈጣሪ ስታው ሰላም ስታይ። ጌትዬ የኔ ጌታ ጠንበለል። ይኸውልህ፣ አረ እባክህ እንስራበት። እኔ እኮ አልደረስኩበትም እኮ። እኔ እኮ የሞባይል እኮ ለማግኘት እኮ ታክሲ ውስጥ እኮ ተሳቅቄ እኮ ነው ከኪስ ውስጥ ያወጣሁት። ሞባይል። ይኸውልህ፣ ምን መደራደር ይቻላል። ምንም ችግር የለም። እከፍላለሁ። እጄ ራሱ ስንት ቦታ እንትን ያልኩት እኮ የተጎዳው። ፊጂ ደሴት። ፊጂ ደሴቶች የት ነው? ፊጂ ደሴት አፍሪካ ውስጥ ነው? ምን የምድር ዳርቻ ያሉ ደሴቶች እኮ ናቸው። ምን አይነት ክፉ ሰው ነው እባካችሁ የገጠመው? ወይኔ እኛ ኢትዮጵያውያን ተበታትነናል። ዘጋብኝ። ድገመው። አጣድፈው። እኔ እኮ ለመልእክት ማስተላለፊያ እኮ ከአምስት ሰከንድ በላይ እኮ ተጠቅሜ አላውቅም። ተኛበት። አጣድፈው። ወይኔ ይዞታል። እባክህ አስለቅቅ። እንደ ወንድ ልጅ ምን ገጠመህ እባክህ? እስቲ እየጠራለ ነው። እሺ ሀሎ። አባቴ፣ የኔ እናት፣ እኛ እኮ ለስራ የተነሳሳን ሰዎች ነን እኮ። እኛ እኮ ጊዜያችን እኮ በስራ ወርቃማ ጊዜያችን እኮ በስራ ነው የምናሳልፈው። አትበጥ ጠባቅ። ይኸውልህ አባቴ፣ ይኸው እሺ ጠብቀኛ። እሺ ጠብቃለሁ። ክፍት አድርገው ነው እንዴ? አዎ፣ ምን ግድ ተጠብቀኝ። ክፍት ነው ነው ጠብቀኝ ነው። አዎ ወይ መከራ። ጠብቃለሁ። ምን ኮብሩ እንኳን ካንተ ይልቅ ሸጨ መገላገል ይሻለኛል። ፈለከው ቀፎን 300 ብር ሰጣለሁ።
ቀፎን 300 ብር 300 ብር ቀፎን እኔ እኮ 5000 ነው ገዛሁት እኮ 5000 እኮ ነው ገዛሁት ቀፎን ግን ቀፎን ይሽጠው እዛ ውስጥ ስንት መረጃዎች አሉ እኮ አሁን እሱን ስንት ልሸጠው ነው አቤ ምን አይነት ክፉ ሰው ላይ ነው ዋካችሁ እሺ ሰዎች ያዋራ ነው ደሞ ያዋራ ነው እሺ ሂሳብ እንስራ ቬትናም 40 ደቂቃ ቬትናም 40 ደቂቃ ፊጂ ደሴት 50 ደቂቃ ፊጂ 50 ደቂቃ አቤት ጀርመን ደወልክ 40 ደቂቃ ሂሳብ ጀርመን 40 ደቂቃ ጃፓን 50 ደቂቃ ኡ ቴሌ ሴንተር አረጋው እንደ ሰው አንደኛው እኛ በታላቅ ቅናሽ ነው እናስደውለው እሺ ኖርዌይ 40 ደቂቃ ተደወለ ወደ ሬዲዮ ጣቢያ ብዙ ሰዎች ደውላሉ አስተያየት ለመስጠት እንኳን አደረሳችሁ ለማለት ተደወለ ሃሎ ማልበል እኔ ነኝ ይቀጥሉ ማዘር አስተያየት ለመስጠት ነው አዎ ይቀጥሉ ማዘር ደህና ናችሁ ይሁንልዎት አየ አሁን አየር ላይ ነዎት አልጋ ላይ ነኝ ኧረ ኧረ አልጋ ላይ ነኝ አየር ላይ ነው ግን አልጋ ላይ ነኝ እንዴ ይቀጥሉ ሸዋ እኔ ነኝ ማቀም አንተ ምንድን ነው? ድምጾት እየተሰማ ስለሆነ ይቀጥሉ። ልናገር? አዎ። እሺ። እሺ። እንግዲህ ያው አስተያየት ለመስጠት ነው። ይቀጥሉ። ደህና ናችሁ? ደህና። ጥሩ ነው ደስ ይላል ሁሉ ነገር ቀጥሉ። እሺ ይቀጥሉ። እግረ መንገዴንም እንግዲህ እንትን እዚህ ደብረ ማርቆስ ለምትገኘው እህቴ እሺ እዚህ ደግሞ እንትን ነቀምት ለምትገኘው ትንሿ እህቴ ይቀጥሉ። አረረ ደሞ ያለችው የልጅ ልጅ ይቀጥሉ ማዘር እዚህ ደሞ ሻሸመኔ ያለው ወንድም ይቀጥሉ እንደገና ደሞ እዚህ አዳማ ያለው ትልቁ ወንድም እሺ ይቀጥሉ የመልካምኞት መግለጫ ለማስተላለፍ ነው እነዚህ በሙሉ አሃ የመልካምኞት መግለጫ ነው እንደገና ደሞ አሁን እዚህ ያለውበት ጋር ያለውም ትልቁ ወንድም ይቀጥሉ እሺ እነዚህ በሙሉ አሃ እንኳን አደረሳችሁ ነው አይደለም ክፈሉኝ እንጂ ገንዘቤን አመት ማልደርሳል በልልኝ ማልበል እማማ ከየት ነው ከአዳማ አሁንም ተደወለ። ሃሎ ሃሎ አቤት ተነስተልኝ ደና ናቸ እንኳን አደረሰሽ ደናቸ አጥይ ኦኬ ናቸ አዎ ታዳስ አለን አንተ አዘጋጅ ነህ ምክትል አዘጋጅ ደኝ ነኝ እውነት ዋናው ይተደ ዋናው ፊልድ ወጥቷል ሰላም በለም እሺ አስተያየት ለመስጠት ነው እንዴ ነው በጣም ወቃ ፕሮግራማቸው በጣም ከታተላለሁ ኦኬ ነው ምንጣቃለ የሆነ ነገር ማስቲካ ልስጥ አይደለ ግድ የለም ግድ ቀጥ ያስተያየል አይ ግድ የለም ቀጥ ያስተያየል መስጠት ነው አዎ ነው አይ ነው ጠንቆኛ ነው ኦኬ በጣም እኛ ምን ከተተለኛ ቢደሰን በቃ በጣም እንከታተለዋለን ስለ ፕሮግራም አስተያየታለሽ አዎ አጠቃላይ ነውና በጣም ነው በጣም ከመስማት የተነሳ ደስ ስለሚለኝ እንዴ ደሞ እንዴት ነው ትምህርት ቤት በቃ የተለያዩ ጓደኞቼ ጋር የልደት ምናምን ሲከበር እኔ በቃ ግጥም የማቀርብላቸው እውነት ጥሩ ችሎታ አለኝ ነው የምትይው አሁን ለዚህ ለዝግጅቱ ወይም ለአዲስ አመት የጻፍሽው ነገር አለ ለእናንተ እስቲ መቀጠል ትችያለሽ አቅርቢው እስቲም ርዕሶ ልጅነቴ ቀጥይ እሺ የእኔ እመቤት ይሰማል ይሰማል አዎ ያቀርባል አዎ ልጅነቴ ቀለበቴ አንገቴ ቁርበቴ አንገቴ እናቴ ደረጀና አብቴ አባቴ አንገቴ መድረሰቴ ጥሩ ግጥም ነው ማልበል እቴቴ ከየት ነው ከቤቴ